2000 የሚሆኑ የኢትዮጵያ አየር መንገድ ሰራተኞች በ10 ሚሊዮን ብር ዘመናዊ የሸማቾች ህብረት ሱቅ መከፈታቸውን አስታወቁ። የህብረት ሱቁ የተከፈተው በአዲስ አበባ ቦሌ አራብሳ አካባቢ 1200 የሚሆኑ የአየር መንገዱ ሰራተኞች በሚኖሩበት ግቢ ውስጥ ሲሆን ሱቁ ለሙከራ በተከፈተ በሁለት ሳምንት ብቻ ከ30000 በላይ የተለያዩ ግብይቶች ተፈጽመውበታል ተብሏል። ዘመናዊ ህብረት ሱቁ በግቢው ለሚኖሩ የአየር መንገድ ሰራተኞች ተደራሽ ከመሆን ባሻገር በአካባቢው ለሚኖሩ ሰዎችም አገልግሎት እንደሚሰጥና ገበያ ከማረጋጋት አኳያ ሚናው የጎላ እንደሆነ ሰምተናል። ህብረት ሱቁ በይፋ በተከፈተበት ወቅት የተገኘው ሪፖርተራችን ፍሳ ደሳለኝ ሱቁ ስለሚሰጠው አገልግሎትና ሰራተኞቹ በቀጣይ ስላሰቡት ተጨማሪ ኢንቨስትመንት ጠይቋቸዋል። ምላሻቸውን አድምጠን እንመለሳለን። ይህ ሱፐርማርኬት በመከፈቱ ምክንያት የጉዟችንንም ንጓዘውን በዛ ላይ ደግሞ በሸማቾች ማህበር ስር በመሆኑ ከፍተኛ ዝቅተኛ ዋጋዎች ስላሉት በኮስተም በአይነትም በሁሉም ነገር የተሻለ ለአካባቢው ሰርቭ እያደረገ ይገኛል ብዬ ገምታለሁ። አንድ ሁለት ሳምንት ሆኖታል ኦልሞስት ዛሬ መርቃቱ ነው። እና በጣም የተለያዩ ዋጋዎችን በዝርዝር ለማየት ሞክሬያለሁ። በእውነት የተሻለ ነው። በጥሩ ዋጋ እየሸመትኩ ነው ያለሁት። የአየር መንገድ ሰራተኛ ነኝ እና ስኳር ቀበሌ ነበር የሚሸጠው። ያንን እድል ረፍት ስለሌለኝ አላገኘም ነበር። እዚህ ግን ማታ መጥቼ በጣም በርካሽ ዋጋ እየሸመትኩ ነው ያለው። በጣም ደስተኛ ነኝ። እንደምታዩት ከ1200 በላይ አባወራ ያለበት አካባቢ ነው። ሶ እዚህ ጋር ደግሞ ሁሉም ነገር በአንድ ቦታ ያማከለ ነገር ማግኘት በጣም ትልቅ ነገር ነው። ውጪ ይወጡ ጓደኞቻችን እንደሚቸገሩ እንሰማ ነበር። ተዘዘርኩም ለማየት ሞክሬ ነበር። ሪላቲቭሊ ፕራይሱ ጥሩ ነው። በጣም አሪፍ ነው ፕራይሱ። ሁሉንም አይደለም ያየሁት። ባየዋቸው ነገሮች ላይ ግን በአንጻራዊነት የተወሰነ ፐርሰንት ዲስካውንት አለው። እዚህ ሱፐርማርኬት መከፈቱ ለኛ በጣም ትልቅ ጥቅም ነው ያለው። ምክንያቱም ብዙ ቦታ ላይ እቃዎች ለመግዛት ብዙ ቦታ ነበር ምንንከራተተው። እዚህ በቀላሉ ሁሉም ነገር ማግኘት መቻላችን በጣም ደስ የሚል ነገር ነው። ከትርፉም ተካፋይ ነን እና ሁሉም ተቋማቶች ይህንን የእኛን ልምድ ቢወስዱ በጣም ጥሩ ይጠቀማሉ ብዬ አስባለሁ። ኢትዮጵያን ኤርላይንስ ኢምፕሎይ ደግሞ 24/7 ስራ ላይ ነው የሚውለው። ኤኒ ታይም ላይ ግባ ሲባል ገብቶ የሚሰራ ሰው በዛ ሰዓት ሲወጣ ብዙ ነገር አያገኝም። ፋሚሊውን ሰርቭ ላይ ያደርግ ይችላል። ይህንንም ተሞክሮ ሌላውም ድርጅት ወስዶ ለራሳቸው ለሰራተኞቻቸው እንደዚህ አይነት ፋሲሊቲዎችን ቢያሟሉ ሰራተኛውንም የሚያዝ ለሰራተኛውም ተጠቃሚ የማድረግ ነገሩ በጣም ሰፊ ነው የሚሆነው። ሶ ሰራተኛውም ሳትስፋይድ ሆኖ የሚፈልገውን ነገር ኢቭን በመጣ ሰዓት እዚህ ገዝቶ ራሱን ሰርቭ ያደርጋል። ነገም ተመልሶ ያንን መስሪያ ቤት ነው የሚያገለግለውና ነገም ሄዶ በሰዓቱ ኤርሊ ሄዶ እንዲያገለግል ይረዳዋል ማለት ነው። ጥሩነቱ ለኤርፖርቱ ሰራተኞች ብቻ ሳይሆን ክፍት ነው ለአካባቢው ኗሪ ህብረተሰብን ክፍት ሆኖ ይህን ተጠቃሚ ማድረጋቸው በጣም አስደሳች እና ምንኮራበት። አንደኛ ሸማቹ በዚህ ደረጃ ላይ ደርሶ ይህንን ማድረጉ ለኛ ትልቅ እርካታ ነው፣ እንዳደራጅ መስሪያ ቤት ማለት ነው። ይሄ የገበያ ማዕከል አገልግሎት የሚሰጠው ለአባላት ወይም ለባለ ድርሻዎች ብቻ አይደለም። ማንኛውም እዚህ መጥቶ መገልገል ለሚፈልግ ሰው አገልግሎት እንሰጣለን። በአንድ አመት ውስጥ የእንጀራና የዳቦ መጋገሪያ ፋብሪካ ለመስራት ዲዛይን ጨርሰናል። በቀን 20,000 እንጀራ የሚጋግር የእንጀራ ማቀነባበሪያ ፋብሪካ እዚሁም ገነባለን። የዳቦም ይኖረዋል፣ የባልትና ማድረጊያም ይኖረዋል። እቅዱ ግን ሰፊ ነው። በ10ም ክፍለ ከተሞች የአየር መንገድ የሰራተኞቹ ስለሆነ ሰራተኞች ደግሞ በ10ም ክፍለ ከተሞች ስለሆኑ 10ም ክፍለ ከተሞች ታላላቅ የገበያ ማዕከላት እንገነባለን። በሀገራችን ለተጀመሩ የስርዓተ ምግብ ስራዎች የተሻለ ትግበራ አመራሮች የሚጠበቅባቸውን እንዲወጡ እየተሰራ ነው ተባለ። ይህ የተባለው ለመጀመሪያ ጊዜ በተዘጋጀው የስርዓተ ምግብ መሪዎች ኔትወርክ አመታዊ ጉባኤ ላይ ሲሆን በየዘርፉ በምግብ እጥረትና በተዛባ አመጋገብ የሚመጡ ችግሮችን ለመዋጋት እየተሰራ ያለውን ስራ ለማቀናጀት ኔትወርኩ እንቅስቃሴ ስለመጀመሩ ተነግሯል። በመሆኑም የአመራርና የአስተዳደር አስተዋጽኦ ከፍተኛ በመሆኑ የአመራሮችን ሚናን ለማጎልበት አስፈልጓል ነው የተባለው። ኢትዮጵያ ከስርዓተ ምግብ ጋር በተያያዘ ያሉባትን ችግሮች በፈረንጆቹ 2030 ዜሮ ለማድረግ እንዲሁም በሀገር አቀፍ የሰቆጣ ስምምነት ደግሞ በተለይ የህፃናትን የመቀንጨር ችግር ለማጥፋት እየተገበረቻቸው በምትገኘው ስራዎች ባለፉት 10 ዓመታት በተለይ መቀንጨርን ከነበረበት 58 በመቶ ወደ 37 በመቶ ማድረስ መቻሉን ባስገነዘበው በዚህ መድረክ ይህንን ጥረት በተሻለ ኃላፊነትና በተቻለ ፍጥነት ከግብ የሚያደርስ አመራር ለመፍጠር እየተሰራ ነው ተብሏል።
በዚህም ተጽኖ ፈጣሪ መሪዎችን ከአመራር አንስቶ እስከ ማህበረሰብ ድረስ ለማብዛትም አፍሪካን ኒውትሪሽን በሚል ፕሮግራም ስር የተለያዩ አመራሮች ስልጣና እንዲያገኙ እየተደረገ ስለመሆኑ ሰምተናል። እስካሁንም የፌደራልና የክልል የሥራ ኃላፊዎችን ጨምሮ ከዩኒቨርሲቲዎች የተውጣጡ 30 የሥራተ ምግብ አመራሮች እንዲሰለጥኑ መደረጉ የተገለጸ ሲሆን ሰልጣኞቹም ከስልጠናው በኋላ ባገኙት ክህሎት በስራቸው ያሉ አደረጃጀቶችን ተጠቅመው ለውጤት እየተንቀሳቀሱ ነው ተብሏል። ኔትወርኩ በቀጣይ የነኑ በማስፋት ስልጣናውን በዘላቂነት የሚሰጥ ኢንስቲትዩት እስከማቋቋም ቋም ዘልቃለሁ ብሏል። ይህን ለስራተ ምግብ ስራው ስኬታማነት ሁሉም የድርሻውን እንዲያበረክት ያስችላል ነው የተባለው። የኢትዮጵያ ስራተ ምግብ መሪዎች ኔትወርክ 150 በየዘርፉ የተሰማሩ የስራተ ምግብ አመራሮችን በአባልነት ያቀፈ ነው።